أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. آمين آمين اللهم آمين. يزاري موضوعاتنا الله فكادك هون انجري من ملكته خصائص المصطفى عليه الصلاة والسلام. نبياتنا عليه الصلاة والسلام ከሌሎች ቀደምት ነቢያቶች ለየት ባለ መልኩ አምላካችን አላህ ለሳቸው ክብር የተደረገላቸው ስጦታዎች ወይንም ደግሞ ለማንም ነብይ ያልተሰጠ የሳቸው መለያ ባህሪ የሚባል ነገር ነው ኢንሻአላህ። ኢንሻአላህ ያው እነዚህን የተወሰኑ ነጥቦች እሰጣቸዋለሁ። ነጥቦቹን ምን መለከታቸው በተቻለ መጠን በአራት መንገድ ነው በአራት መንገድ ነው። አንደኛ المبحث الاول ما اكرمه الله تعالى به لذاته صلى الله عليه وسلم في الدنيا በመድራዊ ህይወታቸው በነብይነት ዘመናቸው በ23 አመት ቆይታ አምላካችን አላህ ለሳቸው ክብር ያደረጋቸውን የተወሰኑትን እንመለከታለን። ሌላው ደግሞ ሁለተኛው የምናየው ደግሞ ما اكرمه الله تعالى به لذاته صلى الله عليه وسلم في الاخره باخره يوم القيامه بفرض كان هنم الله لساتشو كليلوش نبياتوچ ليت بالملكو يسطاچون كبر نو ثالثنياو دگمو ثالثنيا ما اكرمه الله تعالى به في امته صلى الله عليه وسلم في الدنيا الله لساتشو كبر لتكتاوچاچو لامتاچو ያደረገላቸውን እንመለከታለን ማለት ነው። አላህ ይወፍቀን። እንግዲህ ከመጀመሪያው እንነሳስኪ በመድራዊ ህይወታቸው በነብይነት ዘመናቸው አላህ ለሳቸው ምን ኸሳኢስ ሰጣቸው ወደሚለው እንገባለን። ሁሉም ያላህ ነቢያቶች ነብይ መሆናቸውን አምነን እንቀበላለን። እንደ ሙስሊምነታችን ነብይ መሆናቸውን አምነን በመቀበላችን ልዩነት አናደርግም። መሰረታዊ ከሆኑ የእምነት ማዕዘኖች መካከል አንዱ በነቢያት ማመን ነው በሩሱሎች ማመን ነው። ቁርአን ላ ንፈሪቁ በይነ አሐድ ሚን ሩሱሊ በመልእክተኞቹ መካከል ምንም አይነት ልዩነት ሳናደርግ አመንን በሉ ስለሚል የእምነት ልዩነት አናደርግም። በክብር ግን በመሐከላቸው መበላለጥ አለ። አላህም አበላልጧል። ቲልከ ሩሱሉ ፈበልና بعضهم على بعض እነዚህን መልእክተኞች ከፊላቸውን በከፊሉ ላይ አብልጠናል ብሎ ስለተናገረ ነብያችን አለይሂ ሰላቱ ወሰላም አሽረፉል ኸልቅ የፍጥረት ሁሉ የበላይ መሆናቸውን እናምናለን። ያ እምነታችንን በማስረጃ ለማስደገፍ ኢንሻአላህ ለኛም ደግሞ ዕውቀቱ እንዲኖረን አንዳንድ ምሳሌዎችን ስለምናይ የዛሬው ርዕሳችን ኸሳኢስ ይሆነው ለዚህ ነው። ኸሳኢስ ማለት የነብዩ አለይሂ ሰላቱ ወሰላም መለያ ማለት ከሌሎች ነቢያቶች ለየት ያለ የግል ንብረታቸው የሆነ ባህሪያቸው ማለት ነው። ከነዚህም መካከል ኢንሻአላህ ቢታንያ ወይም ሌሎች ክርስቲያን ወገኖቻችን ስለሳቸው መጠየቅ የምትፈልጉ ከሆነ ያው ከትምህርቱ በኋላ ፍሪ ዲስከሽን ይኖረናል መጠየቅ ትችላላችሁ። ግን አሁን ዲስተርብ እንዳልሆነባችሁ ትምህርቱን አዳምጡኝና ትምርቱንም ተንተረሳችሁ ወይም በእናንተ አምሮ የሚመላለስ ነጥብ ካለ አብረን እንወያያለን ማለት ነው። አንደኛ አንሁ አخذ له الميثاق على الانبياء አንደኛ በቀደምት ነቢያት ሁሉ በጠቅላላ ነቢያችን አለይሂ ሰላቱ ወሰላምን አምነውባቸው እንዲከተሉ በመሐላ ቃል ኪዳን ማስገባቱ። ነቢያችን አለይሂ ሰላቱ ወሰላም ማለት በአጋጣሚዎች መመቻቸት በሁኔታዎች መሳካት ነብይ ነኝ ብለው የተነሱ ሳይሆኑ ጥርጊያ መንገድ የተበጀላቸው ቀደምት ነቢያት ሁሉ ትንቢት የተናገሩላቸው የሳቸውን መምጣት መለኮታዊ መጽሐፍት ሁሉ ያበሰሩላቸው ነብይ ናቸው። አላህ ከሳቸው ነብይ ሆኖ መነሳት በፊት ከመጀመሪያው ሰው ከአዳም አንስቶ የመጨረሻው የእስራኤል መልእክተኛ እስከነበረው እስከ ኢሳ ድረስ የነበሩት ነቢያቶች ሁሉ عليهم السلام يا الله سلام بهلهم لا يهن كلهم سلا نبياتنا عليه الصلاه والسلام تنبيتن تناغروال الساچو نبي هوناو سينسو يا يقدمو نبي بهيوت هونو كاغنياچو ليامنباچونا ليكتلاچو
አላህ በመሐላ ቃል ኪዳን አስገብቶት ነው የነብይነት ማዕረግ የሰጠው። ይህ ቃል ኪዳን በመሐላ የተጠበቀ የሆነውን ቃል ኪዳን አላህ ሳይስገባው የነብይነት ማዕረግ የተሰጠው አንድም ነብይ የለም። ሁሉም ነቢያቶች በጠቅላላ እሳቸውን ካገኙ አምነው ሊከተሉባቸው በሚል መልኩ አላህ ቃል ኪዳን አስገብቷል። መጨረሻው ዘመን እንደሚልካቸው ያወቀ እሳቸው የመጨረሻ ነብይ መሆናቸውን አምላካችን አላህ ያወቀ ከአደም ጊዜ ጀምሮ የነበሩትን ነቢያት ሁሉ ቃል ማስገባቱ ለኛ የሚሰጠን አንድምታ ወይም ትርጉሙ ምንድነው? ከሁሉም በላይ ታላቅና ክብር የተሰጣቸው ቅዱስ መልእክተኛ መሆናቸው ነው። ለዚህ ማረጋገጫ ወዴት ይገኛል የሚባል ከሆነ ደግሞ ሱረቱ አሊ ዒምራን ምዕራፍ 3 ቁጥር 81 ላይ እንመለከታለን። በሱረቱ አሊ ዒምራን ምዕራፍ 3 ቁጥር 81 ላይ ወኢዛ አኸዘ አላሁ ሚታቀ ነብይ አላህ ከነቢያት ጋራ በመሐላ የተጠበቀ የሆነውን ቃል ኪዳን በያዘ ጊዜ አስተውስ ይላል። ምንድነው እሱም? ለማ አተይቱኩም ሚን ኪታቢን ወህክማ እኔ መጽሐፍን ከጥበብ ጋር ለእናንተ ሰጥቻችሁ አለ። ثم جاءكم رسول ከዚያ በኋላ ግን አንድ መልእክተኛ ቢመጣላችሁ አለ። ይሄ መልእክተኛ ማለት ሙሰድቁን ለማ ማአኩም እናንተ ዘንድ ያለውን እውነት የሚል የሚያረጋግጥ ቢሆንና እናንተ በህይወት ሆናችሁ ብታገኙት ለቱኡሚኑን ነብይ ወለተንሱሩና በዚህ መልእክተኛ ለታምኑ ከኋላው ተከትላችሁም ልትረዱት በማለት በመሐላ የተጠበቀ የሆነ ቃል ኪዳንን በገባ ጊዜ አስተውስ قال ከዛም ጌታችን ምን አላችሁ አقررتم አረጋግጣችሁን واخذتم على ذلكم اسري በይሃችሁ ላይ የተጠበቀ የሆነውን ቃል ኪዳኔንስ ያዛችሁ እንዴ ሲላቸው ሁሉም ነቢያቶች ባንድ ድምጽ قالوا اقررنا አው ጌታችን ሆይ አረጋግጠናል ባልከው ነገር ተስማምተናል አሉ። قال فاشهدوا ጌታችን ምን አላችሁ በሉ እንግዲያውስ መስክሩ አለ። وانا معكم من الشاهدين እኔም ከናንተ ከመስካሪዎቹ ነኝ አለ። በዚህ ቅዱስ አንቀጽ ምን እንረዳለን ማለት ነው? አላህ ነቢያቶችን ሁሉ መጽሐፍና ጥበብ እንደሰጣቸው ከገለጸ በኋላ በመሐላ የተጠበቀ ቃል ኪዳን ግን አስገብቶ ልኳቸዋል። ወደፊት አንድ መልእክተኛ ይመጣል አላቸው። ይሄ መልእክተኛ ማለት እናንተ ዘንድ ያለውን የሚያረጋግጥ ሙሰድቅ ነው። የወረደላችሁን መለኮታዊ መጽሐፍ አያስተባብልም እውነት ነው ብሎ ይቀበላል። ነብይነታችሁንም ማይክድም ያረጋግጣል ይመስክራል። ታዲያ በህይወት ሆኖ ብታገኙት ታምኑበት ትከተሉት ዘንድ በማለት በመሐላ የተጠበቀ የሆነ ቃል ኪዳን ሲያስገባቸው ሁሉም ነቢያቶች አረጋግጠናል እኛ አምነንበታል በህይወት ሆነን እሱም ነብይነት ዘመኑ ደርሶ ሲመጣ ካገኘነው ተከትለን እንረዳዋለን አሉ። ይሄ አረጋጋጭ መልእክተኛ ማን ነው ከተባለ ቅንጣት ታክል ሳንጠራጠር እንመልሰው መልስ ማን ነው? ነቢያችን አለይሂ ሰላቱ ወሰለም ናቸው። ይህን ቅዱስ አንቀጽ በተመለከተ ሁለት ሰሃባዎች እንዲህ በማለት ማብራሪያ ይሰጡናል። وعن علي وابن عباس رضي الله عنهم انهما قالا علي بن ابي طالب و عبد الله بن عباس ترجمان القران سنناገሩ ምንድነው ያሉት? ما بعث الله نبيا ادم فمن بعده الله ادمንም ሆነ ከሱ በኋላ ያሉት ነቢያት የነብይነት ማዕረግ ሰጥቶ አላካቸው الا اخذ عليه الميثاق በዚህ በሚልከው መልእክተኛ ላይ በመሐላ የተጠበቀ የሆነ ቃል ኪዳን አስገብቶ ቢልከው እንጂ እንዲሁ በነብይነት የተላከ የለም። ያም ቃል ኪዳን ምንድነው? ለኢም ቦይተ محمد عليه الصلاه والسلام وهو حي ያላህ መልእክተኛ ነብይ ሆኖ ሲላኩ ያ የቀደመው መልእክተኛ በህይወት ሆኖ ሳቸው ላይ ከደረሰባቸው ለዩእሚነ ነብይ ወለንሱረነ በሳቸው ነብይነት አምኖ ከኋላቸው ተከትሎ ሊረዳቸው ቢሆን እንጂ ከዚህ ቃል ኪዳን ውጪ የነብይነት ማዕረግ ተሰጥቶት ወደ ህዝቡ የተላከ አንድም የለም። ያ ብቻ ሳይሆን ثم امره ان ياخذ لحد على قومه يا نبي سونهنا لموت ይችላል የዛ ነብይ ተከታይ የሆኑት ግን ኋላ ያው ሊሆኑ ስለሚችሉ አላህ ለዚህ ነብይ ያስገባውን ቃል ኪዳን ነብዩ ደግሞ ለተከታዮቹ ቃል እንዲያስገባ አዘዞታል። ምን እንዲላቸው? ለኢምቦይተ محمد عليه الصلاه والسلام وهو محيا
ነቢያችን አለይሂ ሰላቱ ወሰላም የነብይነት ዘመናቸው ደርሶ ነብይ ሆነው ሲላኩ ማለት ነው። ነብይ ሆነው ሲላኩ የቀደመው ነብይ ተከታዮች በህይወት ሆነው እሳቸውን ካገኙአቸው ለዩእሚኑን ነብይ ወለየንሱሩነ በሳቸው ነብይነት ሊያምኑ ከኋላቸው ተከትለው ሊረዷቸው የሚለውን ቃል ኪዳን ተከታዮቹን ሊያስገባ አላህ አዘዘው። ثم تلا علي رضي الله عنه هذه الايه كذام لمرغاغچانت علي بن ابي طالب يهنن انقصا نببو اخرجه البخاري في كتاب مناقب الانبياء امام البخاري كتاب مناقب الانبياء بميلو لا يزغبو نو معناتنو ايهي አንደኛው የሳቸውን خصائص ይነግረናል ማለት ነው። ሁለተኛ ሌላው በዚሁ የነብይነት ዘመናቸው በመድራዊ ህይወታቸው የሳቸውን خصائص ወይም መለያ ባህሪ ምን ሆኖ እናገኛለን? በቅዱስ ቁርአን ከተባለ وخاطب الله كل نبي باسمه الله ነቢያቶችን ሁሉ በጠቅላላ ሲያናግራቸው በስማቸው እየጠራ ነው ያናገረው። ይሄንን አስተውሉ ያ جماعه አባታችንን ሲጠራው ያ ደሙስኩን አንተ ወዘውጁከ الجنه سورة البقرة مقراف ولد قطر سلاسة مستلاي آدم هوي أنت كنميسته بجنة تكامتنا يلو كتا تاسمون ترراو بسورة هود مقراف أسرعند قطر أرباس منتلاي يا نوح اهبط بسلام منا كن يابهون سلام أنت نوح هوي ورد بمالت نوح عليه السلام بسمون وغيتاتشن يترراو خليل الرحمن يا الرحمن وداجهونون إبراهيم ننقوان በሱረቱ ሁድ በዚሁ ሱራ ቁጥር 76 ላይ ያ ኢብራሂሙ አዕሪض عن هذا ኢብራሂም ሆይ ከዚህ ነገር ቸልበል ብሎ ቀጥታ ስሙን ጠርቶታል። ሙሳ አለይሂ ሰላም በሱረቱ አራፍ ምዕራፍ 7 ቁጥር 144 ላይ ያ ሙሳ ኢንኒ ስጠፈይቱከ አለ الناس አንተ ሙሳ ሆይ እኔ አንተን በሰዎች ላይ መርጬሃለሁ ይለዋል። داود عليه السلام من እንደዚሁ بسورة الصعد مقراف 38 قطر 26 لاي يا داود إنا جعلناك خليفة في الأرض أنت داود هوي أنت بمدر لاي متكادر جنهال شمنهال للاوات يمريم لجعيس عمبيون بسمون يتطرعو عندنا منا سورة المائدة قطر متواصر وترمتو السر لي يا عيسى ابن مريم أنت يا مريم لج عيسى هوي اذكر نعمتي عليك وعلى والدتك أني بانتنا بناته لي يوال كلها تشهون ولتين استوص بلو جيتاتشن بسورة المائدة مقرافة مسك وترمتو السر لي سيتراو إنا يلن ولم يخاطب نبينا محمد عليه الصلاة والسلام بالاسم تعظيما له ነቢያችን አለይሂ ሰላቱ ወሰላም ግን አንድም ቦታ በቅዱስ ስማቸው አልጠራቸው። ሙሐመድ በሚለው ቅዱስ ስማቸው በቁርአን ውስጥ አንድም ቦታ የጠራበት ቦታ የለም። በልቃል ይልቁኑ ምን አለ? ለምሳሌ ሱረቱ አህዛብ ቁጥር 1 ገና ሲጀምር ምዕራፍ 33 ያ አዩሃ ነብዩ አንተ የኔ ነብይ ሆይ ነው የሚለው። በማዕረግ ስማቸው ይጠራቸዋል። ሱረቱ አልማኢዳ ቁጥር 67 مقراف 5 قطر 67 يا أيها الرسول أنت يني ملك تنهوي بلغ ما أنزل إليك كي تهزن ودان تتلالفون أدرسنا يميلو يا أيها النبي إنا أرسلناك شاهدا ومبشرا ونذيرا أنت يني نبيهوي أنت بهزب وچلاي مسكاري بجنة أبصاري بجهنم مستنكاك أدرقي لكي هاللون ميلو አንድም ቦታ ቅዱስ ስማቸውን በጥሪ መልክ የተናገረበት ቦታ የለም። ይሄ ምን ያሳያል? ከሌሎች ነቢያቶች ለየት ባለ መልኩ ክብር የተሰጣቸው መልእክተኛ መሆናቸውን ቅዱስ አንቀጹ ያስረዳናል ማለት ነው። አራት ቦታ ሙሐመድ የሚለው ቅዱስ ስም በቅዱስ ቁርአን ውስጥ ተቀምጧል አራት ቦታ ላይ። ነገር ግን ቢለፍዚል ኸበር በዜና መልክ እንጂ በጥሪ መልክ አይደለም የተቀመጠው። ትረካን ሲገልጽ ነው። ለምሳሌ በሱረቱ አልአህዛብ ምዕራፍ 33 ቁጥር 40 ላይ ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ሙሐመድ ከወንዶቻችሁ ያንድም ሰው አባት አይደለም። ተመልከቱ፣ ጥሪ ሳይሆን ትረካ ነው፣ ትምህርትን እየተናገረ ነው። ቀጥሎም ደግሞ
بسورة آل عمران مأراف صوست كتر متوار بارات ويمتو سلسارات نو كهولة تاندو وما محمد إلا رسول قد خلت من قبله الرسل محمد كالسوبة في تندال لفوت ملك تنيوش يالف ملك تنيانا وهو بمالت سنقر السات شونم بتركا ملكنا وسمات شونم ميتكسو سورة الفتح مأراف أربا سمنت كتر هيا زتن يمتشر شوانكز سورة الفتح أربا سمنت كتر هيا زتن يملاي محمد الرسول الله يا الله ملك تنيا يهون ومحمد النا والذين معه ان الزياكر سوغارا يالو قبرا بروچو سيل اهونم الزيقا بتمر تملكنا من ناقرو يتوغانو يا محمد تبلو يتطروت يتوغانو يا احمد تبالوت يلم عندم بوتالاي مالتنو سلزي كاليلوش نبياتوش ليت تبالو ملكو كبر يتسطاتشو كدوس ملك تنياناتشو عليه الصلاة والسلام ليلو سوستنيا سوستنيا ليونت واخبر الله تعالى املاكاتنا الله تناجر املاكاتنا الله تناجر ان الامم كانوا يخاطبون انبياءهم باسمائهم ان شاء الله يسمال يا اديمينوچ سيكتروزننا ليلوچن فتواچو بالاغيوچ كاندبتاچو يمياوتتن صحف ايتن قلباچن كميسبر ان شاء الله እኛም ለመጥፎ ነገር ፍትና እንዳንሆን ይሄ ርምጃ ይሻላል ብዬ ነው ሴክተሮዝ ወንድማችንን ያው እሱ ፔስት ያደረገ ነው አላህ ኸይረ ጀዛውን ይክፈለው ከእስራቱ ፍቱት ان شاء الله እሺ ቀጥላለሁ ሌላው ሶስተኛው የነቢያችን አለይሂ ሰላቱ ወሰላም خصائص ويملي ظهري واخبر الله تعالى ان الامم كانوا يخاطبون انبياءهم باسماءهم املاكاتنا الله በቅዱስ ቃሉ በቁርአን ላይ እንደተናገረው ቀደምት ነቢያት ህዝቦቻቸው ሲያናግሯቸው በስም እየጠሩ ነበር ሲያናግሯቸው ነበር በስም እየጠሩ ያናግሯቸው ነበር ይሄ ችግር እንዳለውም የተገለጸበት ቦታ የለም እንደናሙና ያክል ቢባል ሁድ አለይሂ ሰላም ለአድ ህዝቦች ተልኮ ይያለ ምንድነው ግን ህዝቦቹ እሱ ሲያናግሩ ነበር በሱረቱ ሁድ በራሱ ስም በተሰየመው ሱራ ምዕራፍ 11 قطر حمسة سوست لاي يا هود ما جئتنا ببينتين انت هود هوي بقلت مسرجة بقلت تأمر علمت اهلن امسلو تنايا لن اندازي هم دقمو بسورة هود بزاو سورة قطر سلساه لتلاي ليسمود هزبي تلاكو صالحا يا صالحو انت صالحوي قد كنت فينا مرجوا قبل هذا كذب في تكو تصفى يميت لبهت اروسو نبرك አሁን በዚህ ተግባርህ በዚህ ዳዋ ተበላሽ አይነት ግሳጼን በስሙ ጠርተው ሲናገሩ ተንሰማለን ማለት ነው የመርየም ልጅ ኢሳም ቢሆን ሙሳም እንደዚሁ ሱረቱ ለአራፍ ቁጥር 38 በመአራፍ 7 ሱረቱ ለአራፍ ቁጥር 38 ያ ሙሳ ኢጅአልና ኢላሃን ከማ ለሁ አሊሃ ሙሳ ሆይ እነዚህ ሰዎች የሚያመልኳቸው አማልክት እንዳላቸው ሁላ እባክህ ለኛም አድርግልን ብለው የማህይምነት ጥያቄን በጠየቁ ሰዓት ሱረቱ ለአራፍ ቁጥር 38 ላይ ስሙን ጠርተውት እንደሆነ ይናገራል ሱረቱ ለአራፍ ቁጥር 38 ላይ ማለት ነው የመርየም ልጅ ኢሳም ቢሆን በሱረቱ ማኢዳ ላይ ቁጥር 112 ቁጥር 112 ሐዋርያቶች ምንድነው ያሉት يا عيسى ابن مريم انت يا مريم لج عيسى هوي هل يستطيع ربك جيتاه يخلال اندي نايلوت جيتاه ليوردلن يخلال اندي سلازي بسمو نو بيتروت نجرجن ود نبياتنا عليه الصلاه والسلام سنمطا صحابوچ اساتچون بسم اندايترو ونها امته عليه الصلاه والسلام اي يخاطبه باسمه بسماچو مطراتن كلكله ጌታችን እርም አደረገ ሱረቱ ኑር ቁጥር 63 በሱረቱ ኑር ምዕራፍ 24 ቁጥር 63 ላይ ላ ተጅአሉ ዱዓ አርሱል በይንኩም ከዱዓ ባዕድኩም ባዕዳ የመልእክተኛውን ጥሪ በመሐከላችሁ ከፊላችሁ ከፊሉን እንደሚጠራው አታድርጉ አለ ምዕራፍ 24 ሱረቱ ኑር ቁጥር 63 ላይ አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ሲናገሩ ታዳ ምን አሉ
አይ ላተቁሉ ያ ሙሐመድ አንተ ሙሐመድ ሆይ አትበሉ ወላኪን ቁሉ ያ ረሱላህ አለይሂ ሰላቱ ወሰላም ነገር ግን አንቱ ያአላህ መልእክተኛ ሆይ ብላችሁ ተጣሩ ነው የሚለው መልእክተኛውን በመሐከላችሁ እንደሚጠራው አታድርጉት ነው ስለዚህ ይሄ ቅዱስ አንቀጽ ያንን ያሳየናል ማለት ነው ጥሩ አራተኛ እንሂድ አራተኛ وقد كانت الانبياء يجادلون اممهم عن انفسهم ليلى ورتኛው خصائصቸው ቀደምት ነቢያቶች ከህዝቦቻቸው በኩል የተቃውሞ ምላሽ ሲገጥማቸው ወይም ደግሞ ትችት ሲሰነዘርባቸው ለዛ ነገር አጸፈታው ምላሹን ይሰጡ የነበሩት እነሱ ራሳቸው ናቸው ነቢያቶቹ ናቸው እንደ ምሳሌ بنመለከት ኖህ አለይሂ ሰላምን እንየው በሱረቱ አራፍ ቁጥር 67 እና 68 ነው ምናየው 68ኛው አንቀጽም ላይ ማየት ትችላላችሁ 67 ላይ ኢና ለነራከ ፊ ضላል ሙቢን አሉ እኛ አንተን በግልጽ ጥመት ውስጥ ሆነህ ነው የምናየህ አሉት እኛ አንተን በግልጽ ጥመት ውስጥ ሆነን ነው የምናየህ ወደ 68 እንሂድ ታዳ ምን አላቸው ያ ቀውሚ ለይሰ ቢ ضላለቱን አራኔ ጥመት የለብኝም አላችሁ እኔ ጥመት የለብኝም ነገር ግን ከአላህ ዘንድ የተላኩኝ መልእክተኛው ነኝ በማለት ምላሹን የሚሰጠው እሱ ራሱ ሆኖ እናየዋለን ማለት ነው 67 ላይ ደግሞ ያለው ይሁድ አለይሂ ሰላም ነው ይቅርታ ኢና ምንድነው ያሉት ኢና ለነራከ ፊ ሰፋሃቲን አንተን የምናየህ በቂልነት ውስጥ ነው ሲሉት ያ ቀውሚ ለይሰ ቢ ሰፋሃቱን ህዝቦቼ ሆይ እኔ ምንም ነገር ቂልነት የለብኝም ብሎ ሁድ አለይሂ ሰላም ምላሽ ሲሰጥ ነው እንደዚሁም ደግሞ ፊራውን ማለት ነው ለሙሳ ምን ብሎት ነበር ሱረቱ ኢስራ 101 ማዕራፍ 7 ሱረቱ ኢስራ ቁጥር 101 ላይ ኢኒ ለአዙንከ ያ ሙሳ መስሁራ ሙሳ ሆይ የተደገመብህ ሆኜ እመለከተሃለሁ ነው ያለው እንደዚህ በሚለው ሰዓት ቁጥር 102 ላይ ምንድነው ያለው በመዕራፍ 17 መዕራፍ 7 ሳይሆን ሲክትሩዝ መዕራፍ 17 ቁጥር 102 ላይ ኢኒ ለአዙንከ ያ ፊርዓውኑ መስቡራ ፊርዓውን ወይ አንተም የተደገመብህ ሆኜ እመለከተሃለሁ አለው ታዳ ወደ ነብያችን አለይሂ ሰላቱ ወሰላም سنመለስ هو شاعر ጠላቶቻቸው ይሄ ሰው ገጣሚ መሆን አለበት ብለው ተሳደቡ ዛሬ የነዛን ጣውታዊ አርአያነት የሚከተሉት ናቸው ቅዱስ ነብያችን አለይሂ ሰላቱ ወሰላምን የሚከተሉ የሚሰደቡት ማለት ነው ታዳ ሻኢር ነው ገጣሚ ነው ብለው ከህዝቦቻቸው በኩል የተቃውሞ ምላሽ ሲገጥማቸው እሳቸው አይደሉም ምላሽ የሰጡት ጌታችን ሱረቱ ያሲን ቁጥር 69 ላይ በመዕራፍ 36 ሱረቱ ያሲን ቁጥር 69 ላይ ወማ አለምናሁ ሽዕራ ግጥምን አላስተማርነውም ማለ ግጥምን አላስተማርነውም እሱ ገጣሚ አይደለም ብሎ ምላሽን ሰጣቸው ማለት ነው ከዛም በኋላ ሲጨንቃቸው وقالوا كاهن እንግዲያውስ ጠንቋይ መሆን አለበት ጠንቋይ ነው ሲሉ ሱረቱል ሐቃ ቁጥር 42 ላይ ተናገራቸው ጌታችን በሱረቱል ሐቃ ማዕራፍ 69 መሰለኝ ሱረቱል ሐቃ ቁጥር 42 ላይ ولا بقول كاهن በፍጹም የጠንቋይ ንግግርም አይደለም አላቸው ይሄ የጠንቋይ ንግግር ሊሆንም አይችልም በማለት ምላሹን ሰጣቸው ወይ ደግሞ ማዕራፍ 71 ማዕራፍ 69 ካልሆነ ኦኬ ትክክል ነው ማለት ነው 69ኛ ማዕራፍ ከዛም በኋላ ምን አሉ وقالوا ضال مسمر يساته يتممه ነው አሉ መስመር የሳተና የጠመመ ነው ሲሉ ደግሞ ጌታችን ሱረቱን ነጅም ቁጥር 2 ላይ ሱረቱን ነጅም ቁጥር 2 ማዕራፍ 53 ላይ ማ በላ ሳሂብኩም ወማ ገዋ ወዳጃችሁ መሐመድ አልተሳሳተም አልጠመመም ማለት መጨረሻም ምን ይላሉ وقال مجنون ابد نوم تبلو تسدبوال نبياتنا عليه الصلاه والسلام سوره القلم ማዕራፍ 68 ቁጥር 2 ላይ سوره القلم ማዕራፍ 68 ቁጥር 2 ላይ ማ አንተ ቢኒዕመት ረብከ ቢመጅኑን አንተ በጌታ ጸጋ የተጎናጸፍክ ስትሆን እብድ አይደለህም ይላል
ለሳቸው ሐላፍትናውን ወስዶ ምላሽ ይሰጥ የነበረው ይሄው ጌታችን ነው። አምስተኛ واقسم الحق سبحانه وتعالى بحياته አምላካችን አላህ በሳቸው እድሜ በህይወታቸው ምሏል። ይሄም ኸሳኢስ ነው። عبد الله ابن عباس رضي الله عنهما سنناገሩ ምን ይላሉ? ما خلق الله تعالى وما ذرى نفسا هي اكرم من محمد صلى الله عليه وسلم الله عندهم نفس አልፈጠረም በምድር ላይ ህይወት ያለውንም ነገር አልበተነም ከነብያችን አለይሂ ሰላቱ ወሰለም የበለጠ ክብር ያለው ሆኖ وما سمعت الله اقسم بحياتي احد غيره اللهم بمنم سو ህይወት ከሳቸው ውጪ ሲምልም አልሰማሁኝም ይላሉ። فقال ጌታችን ምን ብሎ ነው የማለው በሳቸው ህይወት? سورة الحجر قطر 72 مأراف أسرى أمس قطر 72 لاي لأمرك تملكتو بانتد من ملال لنلال إنهم لفي سكرتهم يعمهون النسو بسكارات شو لاي يمي واللونات شو علي إيهين يمي نقره بانتو هيوت بانتد من ميينو إلال بسات شو بچانو جيتات شن يمالو بماننم ህይወት ባላቸው ፍጡራን እድሜያቸው አልማለም። ይሄ ታዳ የነሱን መለየት አይገልጽም? የነብያችን አለይሂ ሰላቱ ወሰለም ስድስተኛ ከውኑሁ ሰለላሁ ዐለይሂ ወሰለም ኡሙመ ሪሳለቲሂ ሰለላሁ ዐለይሂ ወሰለም መልእክተኝነታቸው ለመላው የዓለም ህዝብ መሆኑ። ማንኛውም መልእክተኛ ሲላክ የነበረው ለህዝቦቹ ብቻ ነበር። ለህዝቦቹ ብቻ መሆኑንም የሚያረጋግጠው ሱረቱ ሁድ ሱረቱ ራዕድ ቁጥር 7 ላይ ያለው ነው። ያንቀጹ መጨረሻ መቋጫ ላይ በሱረቱ ራዕድ ምዕራፍ 13 ቁጥር 7 ላይ ወሊኩል ቀውሚን ሃድ ለየህዝቡ ሁሉ መሪ አለው በማለት መሪ ነቢያት ይላኩ የነበረው ለህዝቦቻቸው እንደነበረ ነው ቁርአን የሚገልጽልን። اما نبينا محمد عليه الصلاه والسلام نبياتنا عليه الصلاه والسلام انكن جيتاچو سيلكاچو بسوره الانبياء 107 لاي وما ارسلناك الا رحمه للعالمين محمد هوي انتنم للعالمات ازنت ادرغن بيون انجي አላክንህም ምን ያለው? እዚህ ጋር አስተውሉ፣ ለዓለም እዝነት አላለም ለዓለማት ነው ያለው። ዓለማት ካለ ተርሙ ፕሉራል መሆኑን ይገልጻል። ስለዚህ ከሰዎችም ውጪ ለጂኒዎችም ጭምር ነቢያችን አለይሂ ሰላቱ ወሰለም መልእክተኛ ሆነው ተልከዋል። ይህንን የተረዱ ፍሪ ዊል ያላቸው በጌታቸው ላይ ነብይ ነው የሌላና አካል ያላመለኩ ጂኒዎች አምነው ተቀበለዋል። ኢና ሰሚዕና ቁርአናን አጀባ يهدي الى الرشد فآمنا به እኛ ወደ ቅን ጎዳና ሰዎችን የሚመራ አስደናቂ የሆነ የቁርአንን መልእክት ሰምተናልና አመንን አሉ። ስለዚህ ለማመን ምን ይከለክላቸዋል? የሳቸው ነብይነት የሳቸው ተልእኮ ለሁሉም ነውና ማለት ነው። አለይሂ ሰላቱ ወሰለም ይሄን በተመለከተ ቁርአን ውስጥ ወደ 12 ማስረጃዎች ማግኘት ይቻላል እሳቸው ለዓለም ለመላካቸው። ግን ይሄ ቅዱስ አንቀጽ ብቻ በራሱ በቂ ነው ነቢያችን አለይሂ ሰላቱ ወሰለም ለየት ለማለቻቸው ማለት ነው። ይሄ ምንን ያሳየናል? ስድስቱ የነቢያችንን ሰለላሁ ዐለይሂ ወሰለም ኸሳኢስ ማለት ነው። እስኪ ኢንሻአላህ ወደ እንትን እንግባ ደሞ አሁን ወደ ሐዲስ እንግባና አንድ ኸሳኢስ እንመልከት። ያራ ሚን ወራኢ ዘህሪሂ ሰለላሁ ዐለይሂ ወሰለም ሶላት በሚሰገድበት ሰዓት ከኋላቸው ማእሙመን ብለው የነየቱ ሰሃቦች እንኳ ካሉ ከኋላቸው የሚሰግደውን ሰው ነቢያችን አለይሂ ሰላቱ ወሰለም ያዩ ነበር ይመለከቱ ነበር። እየሰገዱ ግን ከኋላቸው የሚከናወነውን ክስተት በአይናቸው ያያሉ ይቆጣጣራሉ። ይሄ የሳቸው ኸስያ ብቻ ነው። فعن ابي هريره رضي الله عنه قال رسول الله صلى الله عليه وسلم تملكتو نبياتنا صلى الله عليه وسلم ابي هريره باوراو بخاري و مسلم متفق بهونو بحديث منالو فوالله ما يخفى علي خشوعكم ولا ركوعكم قالوا والله بجيتي بالله ملالو خشوعكم انكو سايقر ركوعكم سايقر كني ايششغم كني ايششغم اني لا اراكم من وراء ظهري اني كهلاي هوناچو املكتاچوالو بلوا اني كهلاي هوناچو አያችኋለሁ። ይሄ የሳቸው ኸሳኢስ ብቻ ነው።
ይጠቀስ ቢባል ብዙ ይጠቀሳል። ኢንሻአላህ ለበረካው ያክል በዚህ በመድራዊ ህይወት በነብይነት ዘመናቸው ሰባት ለናሙና ከተቀሰን እስኪ ወደ አኺራ ደሞ እንሂድ። አላህ በአኺራ ለሳቸው ኸሳኢስ ለየት ባለ መልኩ ከሰጣቸው ነገሮች መካከል ማለት ነው። አንደኛ ወስፉሁ ሰለላሁ ዐለይሂ ወሰለም ቢሽሃደቲ በነቢያትና በህዝቦች ላይ መስካሪ ተደርጎ መሾማቸው በነቢያትና በህዝቦቻቸው ላይ ምስክር ሆነዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህም መረጋገጫው የጌታችን አንቀጽ ነው በሱረቱ አልአህዛብ ቁጥር 45 እስከ 46 ሱረቱ አልአህዛብ ምዕራፍ 33 ቁጥር 45 እስከ 46 ያ አይሁን ነብዩ አንተ የኔ ነብይ ሆይ ኢና አርሰልናከ ሻሂደን ወሙበሽራን ወነዚራ አንተን በህዝቦች ላይ መስካሪ በጀነት አብሳሪና በጀሃነም አስጠንቃቂ አድርጌ ልኬሃለሁ ወዳዒየን ኢላላህ ወደ አላህ መንገድም ተጣሪ ነህ ቢኢዝኒሂ በፈቃዱ ወሲራጀን ሙኒራ አንጸባራቂና አብሪ ብርሃንም አድርጌሃለሁ ይላል ነብያችን ሰለላሁ ዐለይሂ ወሰለም አብሪ ብርሃን ስለሆኑ ማለት ነው። وقال جل شأنه ايضا بدقامي سورة النساء مأرافرات قطر 41 لاي مأرافرات سورة النساء قطر 41 لاي فكيف اذا جئنا من كل امه بشهيد فكيف هنيتاو انديتي هونال اذا جئنا من كل امه بشهيد كياندندو امه የራሱ የሆነ ምስክርን በመናመጣ ጊዜ ከነቢያቶቻቸው ማለት ነው ምስክር በመናመጣ ጊዜ እንዴት ይሆናሉ ወጂእና ቢካ አላ ሃኡላ ሸሂዳ አንተን ግን በእነዚህ ሁሉ ላይ መስካሪ አድርገን በመናመጣ ጊዜ በሁሉም ላይ መስካሪ አድርገን በመናመጣ ጊዜ እንዴት ሊሆኑ ነው ይላል። በሌላም ቦታ ሱረቱ ነህል ምዕራፍ 16 ቁጥር 89 ላይ ተገልጿል ማዕራፍ 16 ሱረቱ ነህል ቁጥር 89 ወየውመ ነባዑ ፊ ኩሊ উመቲ ሸሂዳ በየሁሉም উመት መስካሪዎችን በመንሰበስብበት በመንቀሰቀስበት ጊዜ አስተውሱ ሸሂደን አለይሂም ሚን አንፉሲሂም ከነፍሶቻቸው ከራሳቸው የሆኑ መልእክተኞቻቸውን እንደ ምስክር እናስነሳለን ወጂእና ቢከ ሸሂደን አላ ሃኡላ አንተንም በእነዚህ ሁሉ ላይ መስካሪ አድርገን ነው መናመጣ ወነዘልና አለይከ الكتاب ባንተም ላይ ቅዱሱን መጽሐፍ ቁርአንን አወርደናል ቲቢያን لكل شيء ለየነገራቶቹ ሁሉ ማብራሪያ ሆኖ ወሁደን ወራህመቱን ወቡሽራ للمسلمين ለምእመናን በስራት እንደዚሁም መሪና እዝነትም ሆኖ ያወረድነው መጽሐፍ ነው ይላል። ይሄ የነቢያችን አለይሂ ሰላቱ ወሰለም ኸሳኢስ ነው። ሌላው ሁለተኛ ማውጢየ ሰለላሁ ዐለይሂ ወሰለም ምን الشفاعه ነቢያችን ሰለላሁ ዐለይሂ ወሰለም ለማንም ነብይ ያልተሰጠ ለሳቸው የተሰጣቸው ደግሞ የምልጃ ፍርአት አለ። ምልጃ ለነቢያት አለ፣ ምልጃ ለመላእክት አለ፣ ምልጃ ለጻድቃንና ሰማዕታት እንዳለ እኛ ሙስሊሞች እናምናለን። ቁም ነገሩ ፍቃድ ከአላህ ነው የምንለው። አላህ ለፈቀደለት እምነቱና ስነ ምግባሩን ለወደደለት ሰው ነው። ይሄ የተረጋገጠ ጉዳይ ነው። ያላላህ ፍቃድ ምልጃ ሊከሰት አይችልም። ያ ምልጃ ከመኖሩ ጋር ግን የነቢያችን አለይሂ ሰላቱ ወሰለም ሸፋዓ ግን በፍጹም ከሌሎቹ ጋር የሚገናኝ አይደለም። የሳቸው ይለያል ነው የምንለው። የሳቸው ሸፋዓ ይለያል። ምልየቱንም ከሚያረጋግጡት መካከል ነቢያችን አለይሂ ሰላቱ ወሰለም በአራት መልክ ነው ምልጃ ፍርአቱ የሚፈጸመው። በአራት መልክ የምልጃ ፍርአቱ ይፈጸማል። አንደኛ ሸፋዓቱሁ ሰለላሁ ዐለይሂ ወሰለም لأمته أن يدخلوا الجنة بغير حساب في إدخال قوم من المؤمنين الجنة بغير حساب يا لمن مرمرة يا لمن تيكا كأمتاتشو مكاكل يا لحساب كتتا جنة ديقبو بنبياتشن عليه الصلاة والسلام أما لا جنة يمكنا ونكستتال إيه عند لنبياتشن عليه الصلاة والسلام يتسطى درجانو خلت شفاعته صلى الله عليه وسلم في قوم استوجب دخول النار مؤمناኖች ናቸው ነገር ግን በመልካም ስራ ጎናቸው ወንጀላቸው አዘንብሎባቸው ያ ወንጀላቸው በእሳት እንዲቀጡ ግድ የተባለባቸው አሉ። فيشفع لهم عند الله الله ዘንድ ያማልዳሉ فلا يدخلونها እሳትን ሳይገባት ጌታ በረህመቱ ወደ ጀነት ይመልሳቸዋል። ሶስተኛ ሸፋዓቱሁ ሰለላሁ ዐለይሂ ወሰለም في اخراج عصاة المؤمنين من النار
ወንጀላቸው እጅግ የከፋ ሆኖ ግን አማኞች የነበሩ በጀሃነም እሳት አላህ ሲቀጣቸው የነበሩትን ነገር ግን በሳቸው አማላጅነት ቅጣቱ ቆሞላቸው ከዛው ጀሃነም ወጥተው ወደ ጀነት የሚመለሱ አሉ። ይሄን በተመለከተ ማረጋገጫችን አነስ ኢብኑ ማሊክ ረዲየላሁ ዐንሁ ሲናገር ምን ይላል? قال رسول الله صلى الله عليه وسلم ነቢያችን አለይሂ ሰላቱ ወሰለም እንዲህ አሉ ሸፋአቲ لأهل الكبائر من أمتي ከኡመቶቼ መካከል ታላላቅ ወንጀል ለሰሩት ملجئ ጠቃሚ ነች ብለዋል። ملجئ ጠቃሚ ነች። በሌላም ዘገባ ያው ይሄንን የዘገቡት ኢማሙ አህመድ ኢብኑ ሐንበል በሙስነዳቸው 3ኛው ሙጀለድ 213ኛው ላይ ነው ማለት ነው። ኢማም አቡ ዳውድ في سننه سنن ابو داود ላይ 439ኛው ሐዲስ ላይ ተዘግቧል። ኢማሙ ትርሚዚ በሱነናቸውም ላይ 2435ኛው ሐዲስ ላይ ተዘግቧል። አነስ ኢብኑ ማሊክ ያወራው ነው ማለት ነው። ሌላው ተጨማሪ ዘገባ ወአን ኢምራን ኢብኑ ሁሰይን ረዲየላሁ ዐንሁ አን ነብይ ሰለላሁ ዐለይሂ ወሰለም قال ኢምራን ኢብኑ ሁሰይን ደሞ ከመልእክተኛው እንደስተላለፈልን ነቢያችን አለይሂ ሰላቱ ወሰለም ምን አሉ? يخرج اقوام من النار بشفاعه محمد صلى الله عليه وسلم ህዝቦች አሉ ከጀሃነም ሰዓት በነቢያችን ሰለላሁ ዐለይሂ ወሰለም የሚወጡ ይሰማውናል ጀሃነሚይን በመባልም ይሰየማሉ ይጠራሉ ተብለዋል። رواه البخاري في الرقاق امام البخاري في كتاب الرقاق ميلولاي يحديث قطر 6566ኛው ላይ ዘግቦታል ማለት ነው። ይሄ የነቢያችን አለይሂ ሰላቱ ወሰለም ኸሳኢስ ነው። አራተኛው የሸፋዓ ደረጃ ሸፋዓቱሁ ሰለላሁ ዐለይሂ ወሰለም ሊቀውም ሚን አህሊ ጀነቲ في زياده ثوابهم ورفع درجاتهم የጀነ ሰዎች ነው ጀነት የገቡት ምንዳቸው እንዲጨምር ደረጃቸው ከፍ እንዲል በሳቸው ምልጃ ያ ማዕረግ የሚሰጣቸው የተሻለ ማዕረግ ከፍ የሚደረግላቸው አሉ። ይህም ምንም የማያጠራጥር ነው ማለት ነው። እነዚህ አራቱ አይነት የሸፋዓ ደረጃዎች የነብያችን አለይሂ ሰላቱ ወሰለምን ማዕረግ ከፍ ያደርገዋል ማለት ነው። አላህ በሳቸው ሸፋዓ ተጠቃሚ ያድርገን። ነገ የውመል ቂያማ በመልጃቸው ተጠቃሚ ከመሆኑት አላህ ያድርገን። አቢ ሁረይራ ረዲየላሁ ዐንሁ ማን አስአዱ الناስ ቢሸፋዓቲካ በርሶ ምልጃ ከሰዎች መካከል እድለኛ የሚሆነው ማን ነው ብሎ ሲጠይቃቸው ማን قال لا اله الا الله مخلصا من قلبه لا اله الا الله اي لا معبود بحق الا الله ونتن يملكو كاند الله بستقر لمن ما يغبان بلو بذيو امنتو صنتو لموتسو جن بسغاوي بحريو دكا ما هونو يتغني ينورال لندزي هينتو تقامي نچ بلوال سلازي بتوحيد لاي كلاتشنم لنصنا يغبانال معناتنو امنتاچن علت لاي يتسرى بيت مهونالبت معناتنو ይሄ የሳቸው ኸሳኢስ ነው። ሌላው ሶስተኛው ኸሳኢስ ምንድነው? ነብያችን ሰለላሁ ዐለይሂ ወሰለም በአኺራ ከመከናወንላቸው ሁወ ሰለላሁ ዐለይሂ ወሰለም አወሉ ማን ይባዑ የውመል ቂያማ ከበኒ አደም ዘሮች መካከል ሁሉም በተቀበሩበት መቃብር መጀመሪያ የሚቀሰቀስ ነቢያችን አለይሂ ሰላቱ ወሰለም ናቸው። ከሳቸው በፊት ማንንም የሚቀሰቀስ የለም። ይህንን በተመለከተ እሳቸውን በቅዱስ ንግግራቸው ተናግረዋል። ፈአና ቢ ሁረይራ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم انا سيد ولد ادم يوم القيامه ነገ የቂያማ ቀን የአደም ልጆች ሁሉ የበላይና አለቃ እኔ ነኝ አሉ። واولو من ينشق عنه القبر ለመጀመሪያ ጊዜም ቀብር متሰነጠቅለት ከቀብርም የሚወጣ ሰው እኔ ነኝ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። رواه مسلم مسلم የዘገበው ነው። ስለዚህም ነቢያችን አለይሂ ሰላቱ ወሰለም መጀመሪያ ከቀብር የሚነሱ ነብይ ናቸው። አራተኛ ሁወ ሰለላሁ ዐለይሂ ወሰለም ኢማሙ ለአንቢያ ወኸጢቡሁም አለይሂ ሰላቱ ወሰለም የነቢያት ሁሉ መሪ የነሱም ተናጋሪያቸው አፈ ጉባኤ ማለት ነው። ተናጋሪያቸው ነቢያችን አለይሂ ሰላቱ ወሰለም ናቸው። ፈአናነስ ኢብኑ ማሊክን ረዲየላሁ ዐንሁ አነስ ኢብኑ ማሊክ ሲናገር ምን ይላል? قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ምን አሉ? انا اول الناس خروجا اذا بعثوا ሰዎች በተከሰቀሱ ሰዓት መጀመሪያ መውጣው ነኝ። وانا خطيبهم اذا وفدوا ሁሉም በሚነዱ ሰዓት ተናጋሪያቸው ነኝ። وانا مبشرهم اذا عيسوا ሁሉም ተስፋ በቆረጡ ሰዓት እኔ ነኝ የማበስራቸው። ሊዋኡል ሐምዱ يومئذ بيديه የምስጋና ባንዲራዋ
በኔ እጅ ነች የዛን ቀን وانا اكرم ولد ادم على ربي ولا فخر ولا فخر ከአደም ልጆች ሁሉ ጌታዬ ዘንድ ክብር ያለኝ እኔ ነኝ ولا فخر ያ ለኩራት ግን አይደለም ሁለት ትርጓሜ ሰጥተውታል ዑለማዎች አንደኛ ወላ ፈኽር ይሄ ሐቅ ነው ለመኩራት አይደለም ያለ እውነታ ነው ብለዋል ሁለተኛው ተፍሲር ወላ ፈኽር ሲባል ደግሞ ታዲያ ምን የሚያኮራ አለ ማለት ነው ከዚህ የበለጠ የሚያስደስት የሚያኮራ ምን አለ አለይሂ ሰላቱ ወሰላም رواه الترمذي وحسنه አምስተኛ هو صلى الله عليه وسلم اول من يجيز على الصراط بالصراط لا لمجمرا غزي ميالفوت نبياتنا عليه الصلاه والسلام ناتشو صراط معناته من معناته نو سوتش كله بفرد ميزان قومو يجنتنا يجهنم وصانيه كتلالفه بهالا كزام كلهم وده توسنلت اكل لمهد بجهنم جربا عند تزرغا دلدي ياله يا دلدي الصراط يبالال قطنتون بتملكته نبياتنا عليه الصلاه والسلام كصغوري قطنه نو يلوتال يا جماعه ከጸጉር የቀጠነ ከሰይፍ የሳለ ነው ተብሏል ማን ነው እስቲ ይሄንን የሚሻገር ከጸጉር የቀጠነ ከሰይፍ የሳለ ሲራጥ አማኝ ካልሆነ በስተቀር ስለዚህም በሲራጥ በኩል ለመጀመሪያ የሚያልፈው ማን ነው ለሚለው አቢ ሁረይራ እንዳስተማረው ምን አሉ ኢነና ሰንቃሉ ለረሱልላሂ ሰለላሁ ዐለይሂ ወሰለም ያ ረሱልላህ አንቲ አላህ መልእክተኛ ወይ هل نرى ربنا يوم القيامه የቂያማ ቀን ጌታችንን እንመለከተዋለን እንዴ ሲሉ እንደሚያዩት ከዘረዘሩላቸው በኋላ መጨረሻ ሐዲሱ ረጅም ነው ምን አሏቸው ወይድረቡ ሲራጡ በይነ ዘህረይ ጀሃነም በጀሃነም ጀርባ ሲራጥ ይዘረጋል ፈአኩኑ አና ወኡመቲ አወሉ መን ዩጂዝ እኔና ኡመቶቼ ግን መጀመሪያ የምናልፍ እንሆናለን አሉ الحديث متفق عليه واللفظ لمسلم بخاري እና مسلم የተስማሙበት ነው ማለት ነው ሌላ ተጨማሪ ስድስተኛ هو صلى الله عليه وسلم اول من يقرا باب الجنه የጀነትን በር የሚያንኳኳ ነቢያችን አለይሂ ሰላቱ ወሰላም ናቸው የመጀመሪያው ሰው كما انه صلى الله عليه وسلم هو اول من يقرا باب الجنه فيفتح له የአላህ መልእክተኛ የጀነትን በር መጀመሪያ የሚያንኳኩት የሚከፈትላቸውም እሳቸው ናቸው አነስ ኢብኑ ማሊክ ረዲየላሁ ዐንሁ ሲናገር ምን ይላል قال رسول الله صلى الله عليه وسلم انا اكثر الانبياء تبعا يوم القيامه የቂያማ ቀን አብዛኛው حزب ተከታይ ያለው ከነቢያት እኔ ነኝ አሉ وانا اول من يقرا باب الجنه የጀነትን በር የሚያንኳኳም እኔ ነኝ رواه مسلم مسلم يذكبه ሰባተኛ هو صلى الله عليه وسلم اول من يدخل الجنه جنت መጀመሪያም የሚገባ እኔ ነኝ ብለው ተናግረዋል እኔ ነኝ ብለው ተናግረዋል ይሄንንም በተመለከተ ያው ያነስ ኢብኑ ማሊክ ነው አቲ باب الجنه የጀነት በር መጣለው يوم القيامه يتنساي كن فاستفتحه እንዲከፈትም አደርጋለሁ فيقول الخازن ዘበኛው ምን ይላል من انت ማነህ አንተ فاقول محمد اني ነኝ ይላል ሁሉ عليه الصلاه والسلام فيقول بك امرت ባንተም ነበር የታዘዝኩት ይላል ባንተ ነው የታዘዝኩት لافتح لاحد قبلك كانت بفيت لمانم لالكفت ባንተ እንድከፍት ታዝዤ ነበር رواه مسلم مسلم የዘገበው ነው እሳቸው ይሆናሉ ማለት ነው ይሄ የነቢያችን عليه الصلاه والسلام خصائصን የሚገልጽልን ነው ማለት ነው እና ኢንሻአላህ ያ ጀማዓ እዚህ ላይ ላቆመውና ነቢያችን አለይሂ ሰላቱ ወሰለም ኸሳኢሳቸውን አምላካችን አላህ ካልሆነ በስተቀር ማንንም ሊያውቀው አይችልም ማንንም አያውቀውም ግን እነዚህ የተወሰኑ ለናሙና ክር የተጠቀሱት ምንድነው እኛ አውቀንበት አልሐምዱሊላህ አላህ የሳቸው উম্মት ስላደረገን ጌታችንን ለናመሰግን በሳቸው በማመናችን ደስተኞች ሆነን ነገ የውመል ቂያማ ተስፋችንን እንድናጠናክርና ለዛ ባለቤት የሚያደርገንን ነገር ኢንሻአላህ እንድንሰራ ነው አልሐምዱሊላህ የነብዩ উম্মት ስላደረገን አላህ ፈሊላሂ አልሐምዱ ወልሚና ኢንሻአላህ ቀሪውን ከናንተ ጋር የማሳልፈው ይሆናል ሁላችሁም በጥሞና በማዳመጣችሁ ጀዛኩሙላሁ ኸይረል ጀዛ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ